እዚህ ቪዲዮ ላይ የምናየው ፖሊአቶሚክ አዮን ወይም ደግሞ ባለብዙ አዮኖች ምን ይመስላሉ የሚለውን በደንብ አርገን ያለን ማለት ነው። ስለዚህ a polyatomic or a compound ion is positively or negatively charged groups of atoms ይለናል። ሶ ባለብዙ አተም ውህድ አዮን ይያልን የምንጠራቸው ነገሮች በአዎንታዊ ወይም በአሉታዊ ሞል የተሞላ የአተሞች ቡድን ነው ማለት ነው። ስለዚህ compound ሆኖ የራሱ የሆነ አዮን በሚኖረው ሰዓት የምንጠቀምበት ሁኔታ ነው። ይሄን ግድ ስለማድረግ እንግዲህ simple ions እና polyatomic ion የምንላቸው ነገሮች አሉ ማለት ነው። simple ion የምንላቸው ለምሳሌ እንደ chlorine እንደ oxygen እንደ aluminum አይነት ነገሮች ካያችሁ ከአንድ element ብቻ ያሉ አዮኖችን ነው። ለምሳሌ Cl ወይም ደግሞ chlorine ከሆነ አንድ አዮን ብቻ አለው፣ አንድ negative ion አለው። oxygen ሲሆን ደግሞ ሁለት negative ions አሉት። aluminum ሲሆን ደግሞ ሶስት positive ions አሉት ማለት ነው። ልክ እንደዚህ polyatomic ion ላይ በምንመጣበት ጊዜ ግን ለምሳሌ ammonium ionን ብናይ ammonium ልክን በባህሪው ከሁለት ኤሌመንቶች የተሰራ ነው። ስለዚህ ከናይትሮጅን እና ከሃይድሮጅን የተሰራ ነው። ስለዚህ አሞኒየም አዮን ስንት አለው ማለት ነው? አንድ አለው። አንድ አዮን አለው ማለት ከላይ ፖዚቲቭ 1 ነው የሚለኝ። ከዛ ሃይድሮክሳይድ አዮንን በመታየበት ሰዓት ደግሞ OH- ነው የሚለኝ። ስለዚህ ይሄኛውም አንድ ነው ያለው፣ ነገር ግን ከኦክሲጅን እና ከሃይድሮጅን የተሰራ ነው ማለት ነው። ሰልፌት አዮንን ስታዩ ደግሞ ከሰልፈር እና ከኦክሲጅን የተሰራ ነው። ስለዚህ ይሄ ሰልፌት አዮን ደግሞ ልክ እንደምታዩት ከላይ 2- ይለኛል። ስለዚህ ሁለት ኔጌቲቭ አዮኖች አሉት ማለት ነው። ሶ ሲምፕል ሲሆን አንድ ኤሌመንት ናቸው። polyatomic ሲሆን ደግሞ ከአንድ በላይ የሆኑ ኤሌመንቶች አንድ ላይ የሚሰሩት ኮምፓውንድ ናቸው ማለት ነው። ሶ የመጀመሪያው የኤሌመንት ሊሆን ይችላል፣ ሁለተኛው ደግሞ የኮምፓውንድ አዮኖች ይችላሉ ማለት ነው። ስለዚህ እዚህ ላይ የምናየው የኮምፓውንድ አዮኖችን ይሆናል ማለት ነው። ስለዚህ የኮምፓውንድ አዮኖችን በምናይበት ሰዓት እንግዲህ ባለ አንድ ቫለንስ ያላቸው ወይም ደግሞ ባለ አንድ አዮን ያላቸውን መጀመሪያ እንይ። ለምሳሌ አሞኒየም አዮን ከሆነ NH4 ከላይ ፕላስ ይለና ፕላስ ማለት አንድ ብቻ ነው ያለው ማለት ነው። ስለዚህ አሞኒየም አዮን አንድ ቫለንስ አለው። ናይትሬት አዮን፣ ናይትሬት አዮን ማለት NO3 ነው። ሪፕሬዘንት ሲደረግ ሶ ሰብስክሪፕት የምትደረገው ከስር የምትደረገው ቁጥር ይችኛዋን ያሳይና ማለት ነው። ስለዚህ እቺ ማይነስ ነው የሚለው ሰው አንድ ብቻ አለው ማለት ነው። ሌላኛው ደግሞ ናይትራይት አዮን ሲሆን ደግሞ NO2 ነው። ሪፕሬዘንት የምናደርገው ኬሚካል ፎርሙላው NO2 ነው። ናይትሬት ሲሆን NO3 ነው፣ ናይትራይት ሲሆን ደግሞ NO2 ነው። ስለዚህ ይሄኛውም እነዚህ ሶስቱም እንድናችሁ ማለት ነው አንድ ቫለንስ ነው ያላቸው። ሌላኛው ደግሞ ሃይድሮክሳይድ አዮን ነው። ሶ OH በሚሆንበት ሰዓት ይሄኛውም አንድ ብቻ አለው። ሌላኛው ሃይድሮጅን ካርቦኔት አዮን፣ ሃይድሮጅን ካርቦኔት ደግሞ ኤች ሲኦ3 ነው። ስለዚህ ምልክቱንም በደንብ እያያዛችሁ በዛው። ስለዚህ ኤች ሲኦ3 ነው፣ አዮኑ ስንት ነው? ማይነስ 1። ስለዚህ አንድ ኔጌቲቭ አዮን አለው ማለት ነው። ሌላኛው ሃይድሮጅን ሰልፌት አዮን ኤች ኤስኦ4፣ ይሄ ደግሞ ሃይድሮጅን ሰልፌት አዮንም ተመሳሳይ የሆነ አንድ ቫለንስ አለው ማለት ነው። ስለዚህ ወይም አንድ አዮን አለው ማለት ነው። ይሄንን ማየት እንችላለን። ከዛ ባለ ሁለቶቹ ነው። ባለ ሁለት ቫለንስ ወይም ደግሞ ሁለት አዮን ያላቸውን ስናይ አንደኛው ሰልፌት አዮን ነው። ሰልፌት አዮን SO4 ከላይ 2 ማይነስ ይለኛል። ስለዚህ ሁለት ኔጌቲቭ የሆኑ ወይም ደግሞ አሉታዊ የሆኑ ምን አሉት ማለት ነው አዮኖች አሉት። ሰልፌት አዮን፣ ካርቦኔት አዮን፣ ካርቦኔት አዮን ደግሞ CO3 የምንለው ማለት ነው። ስለዚህ ካርቦኔት አዮንም ሁለት አለው። ሰልፋይት አዮን፣ አሁን እዚህ ጋር ሰልፌት አዮንም ሰልፋይት አዮንም ምንድናቸው ያላቸው ማለት ነው ማይነስ 2 ማይነስ 2 ወይም ደግሞ ሁለት ኔጌቲቭ አዮኖች አሉት። ነገር ግን ሰልፌት ሲሆን SO4 ነው፣ አራት ኦክሲጅን አለው። ሰልፋይት ሲሆን ደግሞ SO3 ነው፣ ሶስት ኦክሲጅን አለው ማለት ነው። ስለዚህ ኬሚካል ፎርሙላቸውንም በዛው እያያችሁ መሄድ ይኖርባችኋል ማለት ነው። ሌላኛው ደግሞ ቫለንስ 3 ወይም ደግሞ ባለ 3 ቫለንሱን እንይ። ባለ 3 ቫለንስ ስናይ ፎስፌት እና ፎስፋይት አይን የምንላቸው አሉ። ሶ ፎስፌት ሲሆን PO4 ወይም ደግሞ አራት ኦክሲጅን ያለው ማለት ነው። ስለዚህ ይሄን ካያችሁት 3 ማይነስ ነው የሚለው። ስለዚህ 3 ምን አሉት ማለት ነው፣ 3 አሉታዊ አዮኖች አሉት። ስለዚህ ባለ 3 ቫለንስ ነው። ፎስፋይት ሲሆን ደግሞ PO3 ነው የምንለው። ስለዚህ PO3 ሲሆን ደግሞ ልክ እንደምታዩት 3 ማይነስ፣ ይሄኛውም ባለ 3 ምንድን ማለት ነው? ባለ 3 ቫለንስ አለው ማለት ነው። ስለዚህ ኬሚካል ፎርሙላው የፎስፋይት ሲሆን PO3 ነው፣ 3 ኦክሲጅን አለው። ፎስፌት ሲሆን ደግሞ 4 ኦክሲጅን ይኖረዋል ማለት ነው ከፎስፈረስ ጋር። ስለዚህ አሁን የነዚህን የኬሚካል ሪአክሽን ደግሞ ሁለቱን እናጣምራቸው። ያ ማለት የፖሊአቶሚክ አዮንንና ከሌላ ኤሌመንት ጋር በሚጸጋበሩበት ጊዜ ምን አይነት ነገር እንደሚሰራ እንይ። ለምሳሌ አሞኒየምን ከክሎሪን ጋር ማጸጋበር ብትፈልጉ ልክ እንደምታዩት አሞኒየም ስንት ነው ያለው? ፖዚቲቭ አንድ ነው ያለው። ክሎሪን ደግሞ ስንት ነው ያለው? ስንት አዮን አለው? ኔጌቲቭ አንድ ነው ያለው። ስለዚህ አንዳንድ አላቸው ሁለቱ። ስለዚህ አንዳንድ ስለሆነ መጻፍ አይጠበቅባችሁ ማለት ነው። አንዳንድ ሲሆን እንተዋዋለን ብለናል። ስለዚህ መጻፍ ስለማይጠበቅብን፣ ስለዚህ አሞኒየም ክሎራይድን በምንሰራበት ሰዓት NH4 Cl ብቻ ብዬ ማስቀመጥ እችላለሁ ማለት ነው። ከዛ በተጨማሪ ደግሞ use bracket if the valence number is different from 1 and not simplified። ስለዚህ የማይቃለ ከሆነና ቫለንስ ነምበሩ ከአንድ የተለየ ከሆነ ደግሞ ቅንፍን እጠቀማለሁ። ይሄን ለምሳሌ ቀላል እንዲልልን እዚህ ጋር ነው አሞኒየም ሰልፌትን እንይ። ስለዚህ አሞኒየም ሰልፌትን ስናይ የአሞኒየም እና የሰልፌት ውህድ ነው የሚሆነው። ስለዚህ አሞኒየም ስታዩት NH4+1 ነው ያለው፣ እንግዲህ አንድ ፖዚቲቭ አዮን አለው። ሰልፌት ግን እንደምታዩት
ሁለት ኔጌቲቭ አዮኖች አሉ። ስለዚህ ይሄ ሁለት የተለየ ስለሚሆን ይሄን በመሰሩበት ሰዓት ስለዚህ ለብቻው መጀመሪያ አሞኒየሙን እዚህ ጋር ጽፋለሁ፣ ሰልፌቱን እዚህ ጋር ጽፋለሁ። አሁን ይሄን ክሪስ ክሮስ ነው የምናረገው። ሶ ክሪስ ክሮስ አርገቱ ስሰሩት እዚህ ጋር አንድ አለ እዚህ ጋር ሁለት አለ። ይቺ ሁለት አሁን አሞኒየሙን አጣቀለ የአሞኒየም ኮምፓውንድ ሙሉ ስለምታባዛ አሞኒየሙን መጀመሪያ በቅንፍ ውስጥ አረጋዋለሁ ማለት ነው። ልክ እንደዚህ ስለዚህ በቅንፍ ውስጥ አስቀምጠውና ይቺኛው ቅንፍ ውስጥ ካደረኩ በኋላ ሁለቱን አምጥቼ አስቀምጣለሁ። ስለዚህ አሞኒየሙን በአጠቃላይ በሁለት አበዛዋለሁ ማለት ነው። ሶ ሁለት ሰብስክሪፕት ከታች የምንጨምርበት አጠቃላይ ቅንፉን በዚህ ላይ አስቀምጣለሁ። ይቺ ግን አንድ ስለሆነች ሰልፌቱን የአሞኒየም ፓርቱ ለሰልፌቱ የምንሰጠው ቁጥር የለውም፣ አንድ ስለሆነ አንጽፈውም ማለት ነው። ስለዚህ ዝም ብዬ ሰልፌቱ እንዳለ ይቀመጣል ማለት ነው። ስለዚህ አሞኒየም ሰልፌቱን ስትጽፉ በዚህ ሁኔታ መሆን ይችላል። ስለዚህ ኤንኤች ፎር ቅንፍ ውስጥ ይሆናል፣ ከዛ ሁለት ሰብስክሪፕቷ ከውጭ ትሆናለች። ይቺ ሁለት ለናይትሮጅኑንም የሃይድሮጅኑንም ብዛት ማባዛት ትሆናለች፣ ወይም ደግሞ የጋራቸው መሆኗን ማወቅ መቻል ይኖርባቸዋል ማለት ነው። ስለዚህ አሞኒየም ሰልፌት በዚህ ሁኔታ መጻፍ ይችላል ማለት ነው። ልክ እንደዛው አሁን እያንዳንዳችሁን ጽፋችሁ ብታስቀምጡት አጻጻፉ ላይ በምንጽፍበት ሰዓት ምንድነው the name of metals and ammonium ions are written first። ለምሳሌ ብረት ካለና አሞኒየም አዮን ካለ በቅድሚያ ብረቱንና አሞኒየሙን እንጽፋለን ማለት ነው። ለምሳሌ የመጀመሪያውን ብታዩት አሁን አሞኒየም ከሰልፌት ጋር ሲሆን አሞኒየም ቀድሞ ይጻፋል። ስለዚህ አሞኒየም ሰልፌት ነው የምለው። ሌላኛው ደግሞ ከክሎሪን ጋር ቢጸጋበት ደግሞ አሞኒየም ክሎራይድ ነው የምለው። ስለዚህ አሞኒየም ክሎራይድ ብዬ እጽፋለሁ። ከዛ በተጨማሪ ደግሞ ለምሳሌ ብረት ቢኖረኝ ግን ለምሳሌ አሁን ኤፍ ብረት ነው፣ ብረት አስተኔ ስለሆነ ብረት ከክሎሪን ጋር ሲጸጋበር ይሄንን በሌላ ቪዲዮ አይታችሁ ሊሆን ይችላል። ስለዚህ አይረን 3 ክሎራይድ ብዬ ጽፋለሁ ማለት። ስለዚህ አይረን 3 ክሎራይድ ብዬ ጽፍ አይረን የሚለው ስም ቀድሞ ይጻፋል፣ ከዛ የነን ሜታሉ ስም ሁለተኛ ይጻፋል ማለት ነው። ልክ እንደዛ ሁሉ ደግሞ አሞኒየምም ካለ አሞኒየም ከሌሎች ነገሮች ጋር የሚጸጋበር ከሆነ ስለዚህ አሞኒየም የሚባለው ስም ቀድሞ ይጻፋል፣ ከዛ ነን ሜታል የሆነው ፓርት ደግሞ ከሱ በኋላ ይጻፋል ማለት ነው። ስለዚህ እነዚህ የአጻጻፍ ህጎች መሆናቸውን መለየት ይኖርባቸዋል ማለት ነው። ስለዚህ ጋር ሶስት ጥያቄዎች አሉ፣ እነሱን እንስራ። የመጀመሪያው ምንድነው የሚለን which one has one valence ion። ስለዚህ አንድ ቫለንስ አዮን ያለው የትኛው ነው የሚለን። ኤ ሃይድሮክሳይድ አዮን፣ ቢ ፎስፋይት አዮን፣ ሲ ሰልፋይት አዮን። ይሄ እንግዲህ በደንብ አስታውሱ፣ ምልክቶቹን በደንብ መለየት ይኖርባቸዋል። ስለዚህ መልሱ ኤ ነው፣ ሃይድሮክሳይድ አዮን። ምክንያቱም ሃይድሮክሳይድ አዮን ኦኤች ማይነስ ነው የሚለን። ፎስፋይት ሲሆን ደግሞ ፒኦ3 3 ማይነስ አለው ከታች። ሰልፋይት ሲሆን ደግሞ ኤስኦ3 ከላይ ሁለት አለው። ስለዚህ የሃይድሮክሳይድ አንድ፣ የፎስፋይት ሶስት፣ የሰልፋይት ደግሞ ሁለት አዮኖች አሉት ማለት ነው። ዊች ዋን ሃዝ ቱ ቫለንስ አዮንስ። ሁለት ቫለንስ አዮን ያለው የቱ ነው? ኤ አሞኒየም አዮን፣ ቢ ናይትሬት አዮን፣ ሲ ሰልፌት አዮን። ስለዚህ መልሱ ሰልፌት አዮን ነው። ሰልፌት አዮንን ካያችሁት ሁለት አለው፣ ሶ ሁለት ኔጌቲቭ አዮኖች አሉት። ናይትሬት በሚሆንበት ሰዓት ደግሞ አንድ አለው። አሞኒየም እንደሚታወቀው አንድ አለው ማለት ነው። ስለዚህ አሞኒየም እና ናይትሬት አንዳንድ አላቸው፣ ሰልፌት ደግሞ ሁለት አለው። ሶስተኛ ዊች ዋን ሃዝ ትሪ ቫለንስ አዮንስ፣ ሶስት ቫለንስ አዮን ያለው የትኛው ነው? ኤ ካርቦኔት አዮን፣ ቢ ፎስፌት አዮን፣ ሲ ናይትራይት አዮን ይለናል። ስለዚህ መልሱ ፎስፌት አዮን ነው። ምክንያቱም ፎስፌት አዮን እንዳየ ነው ፒኦ ፎር ስሪ ነው። ስለዚህ እሱ ሶስት አዮን አለው። ሌሎቹ ግን ካርቦኔት ሁለት ነው ያለው፣ ናይትራይት ደግሞ አንድ ነው ያለው ማለት ነው።